የልጆ የአይን ከለር ልክ እንደዚህ ልጅ ቢጫ ሆኖ ያውቃል? ወይም ከፍተኛ ትውከት፣ ተቅማጥ አጋጥሞት ያውቃል? ምናልባት ይህ ነገር የጉበት ቫይረስ ሊሆን ይችላል። የጉበት ቫይረስ ምንድን ነው? ከምንድን ነው የሚመጣው? አንድ ታሪክ ልንገራችሁ። ይህ ልጅ የዛሬ 2 ሳምንት እኛ ሆስፒታል ላይ መጥቶ ነበር እና ለዚህ ዲስከሽን ሲባል ስሙን ቀይሬዋለሁ፣ ዳዊት ብየዋለሁ። ዳዊት 4 ዓመቱ ነው። ሲመጣ እናትየዋ በዋነኝነት የመጣችው ትውከት አስቸግሮት ሆዱን በጣም እያመመው ምግብ አልበላ ብሎ ቢያንስ 2 ቀን 3 ቀን ቆይቶ ነው የመጣው እና ልክ እኔ ጋር ወደ ሆስፒታል ወደ ክሊኒክ ሲገባ ገና አይኑን አይቼ ነው ያወቁት። አይኑ በጣም ቢጫ ሆኖ ነበር እና እንደዚህ አይነት አይን ቢጫነት ወደ መጨረሻ ላይ የሚመጣው መጀመሪያ ላይ አይን ቢጫነት ላይከሰት ይችላል እና ይህ ነገር ከምንድን ነው የሚመጣው የሚለው ዛሬ ነግራችሁ። በዚህ ህመም የተያዙ ህፃናትን ደግሞ ጣፋጭ ስጧቸው ይባላል። በጣፋጭ ይድናሉ፣ ጣፋጭ ስጧቸው ችግር የለም ይባላል። ይህ ነገር እውነት ነው ወይስ አይደለም? ጣፋጭ ሪሊ ሄፕታይተስ ያክማል ወይስ አያክምም? ይህን ነግራችኋለሁ። መጨረሻ ላይ ደግሞ ስለ ሄፕታይተስ ኤ ሄፕታይተስ ቢ እናወራለን። መጨረሻ ላይ መከላከያ ያልኳቸው 3 ፖይንቶች ነግራችኋለሁ። አብራችሁን ቆዩ። ይህ የብሩክ ኪድስ ዩቲዩብ ቻናላችን። እንደዚህ አይነት መረጃዎች ማግኘት ከፈለጋችሁ ላይክ አድርጋችሁ ሰብስክራይብ ማድረግ አትርሶ። ሰብስክራይብ አድርጋችሁ ደግሞ የደውል ምልክት ካልተጫናችሁ አዳዲስ ቪዲዮች ስንለቅ ወደ እናንተ ላይመጡ ይችላል እና ሰብስክራይብ አድርጋችሁ የደውል ምልክት መጫን አትርሱ። ስለዚህ ዳዊት እንግዲህ እኔ ጋር ሲመጣ እንዳልኳችሁ እድሜው 4 ዓመቱ ነው። ትውከት አለው፣ ኃይለኛ ሆድ ህመም አለው፣ ምግብ ፍላጎት በጣም ቀንሶ ነበር እና ኬዞቹ በደንብ ስረዳ መቼ ነው የጀመረው እንዴት ነው የጀመረው እንደዚህ እያልኩ ስጠይቃት 3 ቀን 4 ቀን አልፎት ነበር ትውከቱ እና የአይን ቢጫነቱ ምንም አላስተዋለችም እናትየዋ፣ ቤተሰብም አላስተዋለው። ምክንያቱም ጨለምለም ያለ ቦታ ነው የሚያስቀምጡት አሞታል ብለው ስለሚያስቡ በብርሃን ላይ አላዩትም ነበር። ሆኖም ግን እኔ ጋር ሲመጣ አይኑ በጣም ቢጫ ሆኖ ነበር እና ምርመራም አደረግን፣ የጉበት ስራ፣ የኩላሊቱን ሲቢሲ ይባላል፣ እነዚህ የመሳሰሉትን የሰገራን ጨምሮ ቼክ ስናደርግ የኢንፌክሽን ምልክቶች አሉት። የኢንፌክሽን አይነት ደግሞ ሄፓታይተስ ይባላል። ሄፓታይተስ ማለት በቫይረስ የሚመጣ ጉበትን የሚያጠቃ ህመም ነው። ሄፓታይተስ እንግዲህ አይነት አላቸው። ሄፓታይተስ ኤ እስከ ኢ ድረስ አለ። ኤ ቢ ሲ ዲ እስከ ኢ ድረስ አለ። ከኢ በላይ ለጊዜው የለንም፣ ወደፊት ደግሞ ካሉ እንጨምራለን። ሶ ምንድን ነው ያጋጠመው ይሄ ልጅ? የሚመስለው የሄፓታይተስ ኤ ነው። ትራንስሚሽኑን በደንብ ስናየው ወይም ከየት ነው የመጣው ብለን ስንጠይቅ ሌላ ህፃን ነበር ወይም ሌላ ልጅ ነበር፣ ልክ እንደዚህ አይኑ ቢጫ የሆነና ከሱ ጋር ተጫውቶ ነበር የሚል ነገር ነገሩ። ስለዚህ የሚተላለፈው መንገዱ ምንድን ነው? የሚተላለፈው በንክኪ ነው፣ በውሃ፣ በምግብ፣ በእጅ ንክኪ። ለምሳሌ አንዱ ደርሶ እጁን ሳይታጠብ ቀጥታ ምግብ የሚበላ ከሆነ ወይም ከሌሎች ህፃናት ጋር ሼር አድርጎ የሚመገብ ከሆነ ወይም አንድ አይነት መጫወቻዎች አንድ ላይ ሼር የሚያደርጉ ከሆነ ከእጁ ላይ ከአንድ ልጅ ወደ ሌላ ልጅ በቀላል የሚተላለፍ ነገር ነው። በቫይረስ ነው የሚመጣው፣ ባክቴሪያ አይደለም። ሆኖም ደግሞ ባክቴሪዎች አሉ፣ እነዚህ ጠንካራ የሚባሉ ባክቴሪዎች አሉ፣ ጉበትን ማጥቃት የሚችሉ። እነዛ ደረጃ ከደረሰ የልጁ ህመም ትንሽ ጠንከር ያለ የሚሆነው፣ አንዳንድ ጊዜ አብሰስ ወይም ይሄ ፈሳሽ ሁላ ሊቋጠር ይችላል። ስለዚህ ስለ ሄፓታይተስ እስኪ እናወራ። ሄፓታይተስ ማለት በቫይረስ የሚመጣ ህመም ሲሆን በዋነኝነት ጉበትን ነው የሚያጠቃው፣ ሌላ አካል ብዙ ጊዜ አያጠቃም። በምልክት ደረጃ ትውከት ይኖራቸዋል፣ ማቅለሽለሽ ይኖራቸዋል፣ ምግብ ፍላጎታቸው ይቀንሳል፣ የሆድ ህመም ይኖራቸዋል። እነዚህ ምልክቶች ካያችሁ መዘናጋት የለባችሁ፣ ምክንያቱም ምን እንደሆነ መታወቅ አለበት። አንዳንድ ጊዜ ደግሞ ተቅማጥም ሊያስከስት ይችላል። ስለዚህ የደምና የሰገራ ምርመራ በማድረግ አይነቱ መለየት ያስፈልጋል። አይነታቸው እንዳልኳችሁ ከኤ ጀምሮ እስከ ኢ አለ። ከባድ የሚባሉት ቢና ሲ ናቸው። ቢና ሲ የሚተላለፉት በንክኪ ሳይሆን በተለይ የደም ንክኪ ካለ፣ በግብረ ስጋ ግንኙነት ሊሆን ይችላል፣ በመርፌ ሊሆን ይችላል፣ ወይም ደግሞ ሻርፕ በሆኑ በማንኛውም ሰውነት ሊቆርጡ በሚችሉ ነገሮች ከአንዱ ወደ አንዱ ሊተላለፍ የሚችል ነገር ነው። በተለይ በተለይ ደግሞ የሄፓታይተስ ቢ ከሲ ይልቅ የበለጠ የመተላለፍ ሪስኩ ከፍ ያለ ነው። ችግሩ ደግሞ የቢና ሲ አይነቶች ቶሎ ምልክት ላያሳዩ ይችላሉ። ምናልባት ዓመታት ሊፈጁ ይችላሉ። ኢፌክቱን የምታዩት ከ10 ዓመት ከ20 ዓመት በኋላ ሊሆን ይችላል። በዛ ምክንያት ቶሎ አይገኙም። ስለዚህ ቢያንስ ዓመታዊ ምርመራ ላይ የህፃናት ዓመታዊ ምርመራ ላይ የሄፓታይተስ ምርመራ ቢያደርጉ ይመከራል። ምክንያቱም ኬዙ ቀድሞ ከታወቀ ቀድሞ መከላከል ኢቭን ማዳንም ይቻላል፣ መቆጣጠር ይቻላል ማለት ነው። ብዙ ጊዜ ህፃናት ላይ የሚያጋጥመን ኤ እና ኢ ነው። ሁለቱ መተላለፊያቸው ቅድም እንዳልኳችሁ በውሃ፣ በምግብ፣ በእጅ ንክኪ ነው። ስለዚህ እንዴት እንከላከለው? በጣም ቀላል ነው። አንደኛ የእጅ ንጽህና መጠበቅ፣ ሁለተኛ ያመመው ህፃን ካለ ለጊዜው ቤት ማቆየት፣ ትምህርት ቤት አለመውሰድ። ቤት ውስጥ እንደዚህ ምልክቶች ያሉ ህፃናት ካሉ ለብቻቸው ለተወሰነ ጊዜ ማቆየትና ቢያንስ ይሄ ቢጫነት በተለይ ካያችሁ ትንሽ አንድ ቢያንስ ለ5 እስከ 10 ቀን ምግባቸውን፣ ሳህናቸውን ትንሽ ለየት አድርጋችሁ እነሱ በማያውቁት ሁኔታ ለብቻችሁ ብትመግቧቸው ጥሩ ነው። ለምን? በቀላሉ ሊተላለፍ የሚችል ነው። ታላላቆች፣ ተናናሾች ካሉ ቤት ውስጥ ሊተላለፍ ይችላል። ወደ አዋቂ ብዙ ጊዜ ቢተላለፍም አዋቂዎች ያው በራሳችን የበሽታ መከላከል አቅማችን ከፍ ያለ ስለሆነ መቆጣጠር እንችላለን፣ ወይም ማዳን ይቻላል በራሳችን ማለት ነው። ይህ የበሽታ መከላከል አቅማችን ጥሩ ከሆነ ነው። የበሽታ መከላከል አቅማችን ዝቅተኛ ከሆነ ወደ አዋቂ ሊተላለፍ ይችላል፣ ጉዳትም ሊያስከስት ይችላል። በተለይ ደግሞ እናትየዋ እርጉዝ ከሆነች
ወይም እርጉዝናት ቤት ውስጥ ካለ ጥንቃቄ ማድረግ ይገባል ማለት ነው። ለምን ወደ ሷም ይተላለፋል? ኢቭን ከሷም ወደ ልጅ ይተላለፍ ስለሚችል ጥንቃቄ ማድረግ አለብን። ስለዚህ ስለ ሄፓታይተስ ቢ እናውራ። ሄፓታይተስ ቢ የሚባለው ሁለተኛው የቫይረስ ኢንፌክሽን አይነት ነው። ይህ ነገር ብዙ ጊዜ የሚያጋጥመን ወይም የሚመጡት እናቶች እርጉዝ ሆነው ይታወቅና ልክ ከተወለዱ በኋላ ወላጆች በጣም ግራ ይገባቸዋል። ጡት ላጥባ ወይስ ሳላጥባ፣ ምን ማድረግ አለብኝ የሚሉ ጥያቄዎች ይኖራቸዋል። ምናልባት እናንተም ይህ ነገር አጋጥሟችሁ ከሆነ ጥያቄ ካላችሁ ኮሜንት ላይ አስፍሩልን። እንግዲህ ብዙ ጥያቄ ካለ ያንን ነጥለን ቪዲዮ እንሰራለታለን ማለት ነው። ስለዚህ እናት ሄፓታይተስ ቢ ካላት ልክ እንደተወለደ ልጁ ለልጁ የሚሰጡ ሁለት መድኃኒቶች አሉ። አንዱ ቫክሲን ነው፣ አንዱ ኢሚኖግሎብሊን ይባላል። ሁለቱም ሐኪም ጽፎ ቢቻል በ72 ሰዓት ውስጥ ቢሰጥ እየተሻለ ነው የሚሆነው። ከዛ በኋላ ራሱን የቻለ ክትትል ያስፈልገዋል። እንዲሁም ኖርማል የክትባቱን የሄፓታይተስ ቢ ክትባት ደግሞ በኖርማል ኢፒአይ ስኬጁል ላይ የገቡ ስለሆነ ያ ማለት ለሁሉም ህጻናት የሚሰጥ ክትባት ስለሆነ ሁሉንም ህጻናት ማስከተብ ተገቢ ነው ማለት ነው። ስለዚህ ህክምናው ምን ይመስላል? ይህ ነገር ከተከሰተ ለምሳሌ ህጻናት ላይ ቢጫ ሆነው ወደ ሆስፒታል ከመጡ ምንድን ነው ህክምናው? ህክምናው እንደ አይነቱ ይወሰናል። ለምሳሌ ብዙ ጊዜ የሚያጋጥምን ኤ እና ኢ ነው ብያቸዋለሁ። እነሱ ከሆነ ብዙም ለክፉ ስለማይሰጡ ምንድን ነው የምናደርገው? የቫይረስ ወይም አንቲቫይራል መድኃኒት አናዝም። በዋነኝነት ሰፖርቲቭ ትሪትመንት ነው የምሰጣቸው። ያ ማለት ከፍተኛ ፕሮቲን ያላቸው እና እንቁላል፣ ስጋ፣ ወተት ለጊዜው አንድ ሳምንት ወይ ሁለት ሳምንት እናቆማለን። ከዛ በተጨማሪ ደግሞ ኖርማል ምግቦች፣ አትክልት፣ ፍራፍሬዎች እንዲመገቡ እናደርጋለን። ሆኖም ግን ጣፋጭ ብሎ የሚባለው ነገር ሀሰት ነው፣ ትክክል አይደለም። ብዙ ጊዜ የሚያጋጥመን እንዲህ ሐኪም ቤት ሄደን ጣፋጭ ነገር ብሉ ጣፋጭ ያድነዋል የሚባል ነገር ሰምቻለሁ። ያ ትክክል አይደለም። ሄፓታይተስ ኤ እና ኢ በጣፋጭ ምግቦች አይወገዱ። ሆኖም ግን ከፕሮቲን ይልቅ ካርቦሃይድሬት ለአጭር ጊዜ ይሰጣቸዋል። ካርቦሃይድሬት ሲባል ሁልጊዜ ግን ጣፋጭ ነው ማለት አይደለም። ለምሳሌ እንጀራም ዳቦም ጣፋጭ ሳይሆኑ ካርቦሃይድሬት አላቸው፣ እነሱ መመገብ ይቻላል። እንቁላል፣ ስጋ፣ ወተት ግን ከፍተኛ ፕሮቲን ያላቸው ስለሆነ ለተወሰነ ጊዜ ቆም እናደርጋቸዋለን። የፕላንት ቤዝድ የሆኑ ፕሮቲኖችን ግን መጠቀም ይቻላል። ለምሳሌ ከአተር፣ ባቄላ፣ ቦሎቄ፣ አቮካዶ እነዚህ መሳሰሉት ፕሮቲን አላቸው፣ ግን ለጉበት ስለማይከብዱ በዚህን ወቅት ለህፃናት መስጠት ይፈቀዳል፣ ምንም ችግር የለውም። ስለዚህ ጣፋጭ ብላችሁ ጣፋጭ አስገድዳችሁ የምትሰጡ ሰዎች ትክክል አይደላችሁም፣ አቁሙ። እንዲሁም ጣፋጭ ደግሞ በዛን ወቅት ከለመዱ ሁሌ ጣፋጭ አምጡ እያሉ ሊያስቸግሯችሁ ይችላሉ። እና ጣፋጭ ነገር ሳይሆን የሚመከረው ካርቦ ሃይድሬት ያላቸው ምግቦች ለማለት እነ እንጀራ፣ እነ ዳቦ፣ ገብስ እንዲሁም ደግሞ ከአትክልት የተገኙ ካርቦሃይድሬቶችን መጠቀም ይቻላል። ይህ አመጋገቡ ይወስናል። ሁለተኛ የምንሰጠው ነገር ደግሞ መልቲቫይታሚን፣ ይሄ ለጉበት ትንሽ እንዲያግዘው እንዲያነቃቃው ይሰጣል። ከዛ በተጨማሪ ደግሞ የሆድ ድርቀት እንዳይከሰት ውሃ በደንብ መጠጣት አለባቸው። አስፈላጊ ከሆነ ደግሞ ድርቀት መከላከያ መድኃኒቶችም ሊሰጡ ይችላሉ። ሆድ ውስጥ ባክቴሪዎች ምልክቶች ከታየ አንዳንድ ጊዜ አንቲባዮቲክስ የምናዝበት ኬዝ አለ፣ ግን ለሁሉም አይደለም። እነዚህ ናቸው በአጠቃላይ ህክምናዎቹ። ስለዚህ መከላከያዎቹ ምንድን ናቸው? መከላከያዎቹ በጣም ቀላል ናቸው። የተወሰኑት ነግሬያቸዋለሁ። አንደኛ የግልና የአካባቢ ንጽህናን መጠበቅ። ስለዚህ ማንኛውም ህፃን ምግብ ከመመገቡ በፊት እጁ መታጠብ እንዳለበት ማስተማር። በነገራችን ላይ እጃችን መታጠብ ያለብን አራት ፖይንቶች፣ አራት ሰዓታቶች አሉ፣ ኢቭን ለአዋቂ ራሱ ማለት ነው። አንደኛ ምግብ ከማዘጋጀታችን በፊት፣ ሁለተኛ ህፃናትን ካጸዳናቸው፣ ያ ማለት ዳይፐር ከቀየርን በኋላ ወይም ደግሞ ሽንት ቤት ከተጠቀሙ በኋላ ሶፍት መጠቀም ማይችሉ ከሆነ ካጸዳናቸው በኋላ እኛ ራሳችን እጃችን መታጠብ አለብን። ለምን? ከአንዱ ልጅ ወደ ሌላ ልጅ አንዳንድ ባክቴሪያዎችና ፓራሳይቶች ልናስተላልፍ እንችላለን፣ እንዲሁም ወደ ራሳችንም ኢቭን ሊተላለፉ ይችላሉ ማለት ነው። ሶስተኛ ደግሞ ከሽንት ቤት ከወጣን በኋላ ወይም ከመታጠቢያ ቤት ከወጣን በኋላ አዋቂ ሆነ ህፃናት እጃችን መታጠብ ቢያንስ ለ20 ሰከንድ መርሳት የለብንም። ስለዚህ በአጠቃላይ እነዚህ ሁሉ ነገሮች የመጀመሪያው ስቴፕ ነው። ያ ማለት የግልና የአካባቢ ንጽህናን መጠበቅ የመጀመሪያው መከላከያ። ሁለተኛ መከላከያ ደግሞ ክትባት በአግባቡ ማስከተብ። እኛ ሀገር ያለው ክትባት የሄፓታይተስ ቢ ነው፣ ሄፓታይተስ ቢ ነው። የሌላው ለጊዜው ክትባት የለም። ብዙም ከባድ ስላልሆኑ በተለይ ሄፓታይተስ ኤ እና ኢ ለብቻቸው ክትባት አይሰጣቸውም። ሶስተኛ መከላከያ ደግሞ የግል እቃዎቻችን ህፃናት እንዳይጠቀሙ ማድረግ። ለምሳሌ መርፌ ሊሆን ይችላል፣ ፂም መላጫ ሊሆን ይችላል፣ ማበጠሪያ ሊሆን ይችላል። ደምና ከአካላዊ ፈሳሽ ጋር ንክክ ያላቸውን ነገሮች በተለይ ህፃናት እንዳያገኟቸው በጥንቃቄ ራቅ አድርገን ማስቀመጥ ተገቢ ነው። ህፃናት የማይደርሱበት ቦታ ሳይሆን የማያዩበት ቦታ። ለምን? ካዩት ያው ተንጠላጥለው የሆነ ነገር ደራርበው ይወጣሉ እና ህፃናት የማያዩበት ቦታ ማስቀመጥ ማስወገድ ተገቢ ነው የሚሆነው። በዚህ ጉዳይ የተቸገራችሁ ሰዎች ካላችሁ በአካል መታችሁ ማሳከም ትችላላችሁ። ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ። በዛሬ ያለኝ መረጃ ይህ ይመስላል። እንዲሁ ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።